ሰላም ጤና ይስጥልን ውድ ተመልካቾቻችን እንዴት አላችሁ? የፍለጋ ሰዓታችን ላይ ነው የምንገኘው። በዛሬ የፍለጋ መሰናዶ ወደ እናንተ የምናደርሰው እንግዳ በዚህ በኢትዮጵያ አየር መንገድ ውስጥ ለበርካታ አመታት ያገለገሉ ካፕቴን ጋሽሉል አባተ ይሆናል። ለተውስታ ያክል ካፕቴን ጋሽሉል አባተ ማለት በሶስት ወጣቶች ተጠልፎ በኮሞሮስ ደሴት ላይ የተከሰከሰውና 50 ሰዎች የተረፉበት የኢትዮጵያ አየር መንገድ ዋና አብራሪ የነበሩ ናቸው። እንግዲህ ዛሬ በፍለጋ መሰናዶ ከሳቸው ጋር ሸጋ የሆነ የህይወት ተሞክሯቸውን እንጋራለን። የፕሮግራሙ አዘጋጅና አቅራቢ እኔ መሰረት ደሳለኝ ነኝ። ከፕሮግራማችን ማብቂያ ድረስ አብራችሁን ነው። ካፕቴን የህይወት ልምዶን ያካፍሉን ፍቃደኛ ሆነው ስለተገናኘን እጅግ በጣም ከልብ ነው ማመሰግነው። በተመልካቾች ስም እንደም አመሰግናለሁ። እንዴት ነው ክረምት? ብርዱ እንዴት ይዞታል? ጥሩ ነው። ጊዜው ስለሆነ መቀበል አለብን። እናቴ ምን ትል ነበር? እንዶ የክረምት መጣ ዝናቡ ምናምን አለ። ተውት እንጂ እንደ ቸርነቱ በገዛ መንግስቱ ልትከራከር የምትችው ነገር አይደለም። ካፕቴን ጋሽሉል አባተ በዚህ በኢትዮጵያ አየር መንገድ ለበርካታ አመታት በካፕቴንነት ሙያ አገልግለዋል። አሁን ላይ እንግዲህ ከአንድ አመት በፊት ጡረታ ላይ ነው ያለሁት። ትክክል ነው። ህይወት በምድርና በአየር ላይ ያላት ልዩነት እንዴት ነው? በፊት በበረራ ነበረ ህይወትን የሚያሳልፋት፣ አሁን ደግሞ ያቆማል። ምን ይመስላል? ሁሉም የራሱ ጥሩና መጥፎ ነገር አለው። የበረራው ጊዜ ስራ ነው፣ ኑሮን ማሳካያ ጊዜ ነው። እንደ ስራነቱም ደግሞ የራሱ የሚወደድ ነገር አለው። አሁን ደግሞ ያ ሁሉ ጊዜ አልፎ ከቤተሰብ ጋር ያለውን ጊዜ የምናጣጥምበት ጊዜ ነው። ለሁሉም ጊዜ አለው ተብሏል አይደለም? ስለዚህ አሁን ይህንን እግዚአብሔር ለዚህ ለጡረታ እድሜ ካደረሰኝ የቀረውን ጊዜ ደግሞ እየተደሰትኩ ማሳለፍ ነው የምፈልገው። እሱንም እያደረግኩ ነው ያለሁት። የልጅነት ህልሞት ካፕቴን መሆን አልነበረም? አዎ አይደለ? መካኒካል ኢንጂነሪንግ መሆን ነበረ። እስኪ እንደው ወደ ካፕቴንነት ሙያ የመጡባትን ያችን አጋጣሚ ያስታውሱኝ። እንደዚህ ስራ የመጣሁት 12ኛ ክፍል እንደጨረስኩኝ ታላቅ ወንድሜ እዚያ አየር መንገድ የሚሰራ የኤስኤልሲ ውጤቱ እስኪመጣ ድረስ ፓይለት መሆን ትፈልጋለህ ወይ አለኝ። ያኔ ኢንተረስቱም አልነበረኝም። እርግጥ ስለ ፓይለትነት አውቃለሁ፣ ግን ኢንተረስቱ አልነበረኝም። እኔ ኮሌጅ ገብቼ ትምህርት የመጨረስ ነው ፈልገው እና በዚህ ፊልድ ነው መጨረስ የምፈልገው ብዬ ያው በዛው አለቀ። ያው የኔን እንትን ማክበር ስላለበት ማለት ነው። እሺ እንዳልኩትም ኤስኤልሲን አለፍኩ፣ ዩኒቨርሲቲ ገባን። ግን ያው የነበረው ጊዜ ሁኔታው ጥሩ ስላልነበረ በሁኔታዎቹ ከዩኒቨርሲቲ መውጣት ነበረብን። ከዛ ወጣውና ትንሽ ስራ አገኘው ነኝ። እዛ ስራ ገባው። እዛ ስራ ስገባ ደግሞ ያ መስሪያ ቤት መረበሽ ጀመረ። ያኔ በጊዜው ምንድነው የአለቆች ይነሱ ምናምን የሚባል ነገር ነበር። ያ ሁኔታ ያስፈራኝ አየር መንገድ የሜካኒክ ስኩል የሜካኒክ ትምህርት ቤት ማስታወቂያ አዲስ ዘመን ጋዜጣ ላይ አየሁ። ከዛ በኋላ መጣውና ተፈተንኩ፣ አለፍኩ፣ ገባው እና አየር መንገድን በዚህ ሁኔታ ተቀላቀልኩት። በሜካኒክነት 2 ዓመት ተማርኩ። ከዛ ተመረኩኝ። 2 ዓመት ተኩል ያልሰራው በላይን እና በዲስፓች ሜንተነንስ ይቅርታ፣ አንዳንድ እንግሊዝኛ ቃላቶች መግባት ስላለባቸው ነው። የአማርኛ ቃላት የላቸውም። ባልጨምርበት ደስ ይለኛል፣ ለሚጨምርበት ይቅርታ ይደረግልኝ። እና እዛ ቦታ ላይ እየሰራው እያለው ይበልጥ የበረራውን ነገር እያየሁት መጣው። አውሮፕላኑም ስሰራ እዚህ ተርሚናልም ሄደን ዲስፓች ስናደርግ አውሮፕላኖቹ ሲነሱ ሲያርፉ አንድ ጭንቅላት ውስጥ የሚቀረጽ ነገር አለ። ሜካኒክነቱን ከቻልኩ አውሮፕላኑን መስራት ከቻል ለምን አልበርም እኔስ ሚል ሀሳብ አደረብኝ። የኢትዮጵያን ኤርላይንስን የአፍሪካ ሀገሮች የእንግሊዝኛ ተናጋሪዎች የፓይለት ማሰልጠኛ ማዕከል እንዲሆን ተመርጦ ነበረ እና ለዛ የሚሆኑ አውሮፕላኖች ሰጥቶናል። አሁን ያንን ሲለበስ ስንከተል ብዙ ሰው መውጣት ነበረበት። አንፎርቹኔት በጣም ጎበዝ ልጆች መውጣት ነበረባቸው። ያው የተፈቀደልን ደግሞ ቀረን። እኛ ለኢትዮጵያን ኤርላይንስ 4 ልጆች ነን ግራጁዌት አድርገን የወጣ ነው በዛ ትሬኒንግ መሰረት። ይሄ እንግዲህ ሜይ
1980 ከባን በፈረንጅ ካርታውንም የፈረንጆችን አቋጣጥ ነው የምንወስደው። ትክክለኛው የኢትዮጵያ ዘመን አቋጣጥ የኢትዮጵያ ካሌንደር ነው ትክክል ብለው ዶክተር መመረዳስ ሲናገሩ ሰምቻቸዋለሁ። እናምንበትም ግን ኦሬዲ ዛ እንትኑ ሳይክል ውስጥ ስለገባን ንግድሱን መጠቀም አለብን። እና ሜይ 80 ገባን ጁን 81 ተመረቀን ወጣን። ከዛ በኋላ የዲሲ3 የኮፓይለትነት ትምህርት ወሰድን ተመረቀን ስራ ጀመርን። ለመጀመሪያ ጊዜ በረራ ያደረጉት ከአዲስ አበባ ባህር ዳር ከዛ ጎንደር ደርሶ መልስ ነው። እንደው ያቺን አጋጣሚ እንዴት ያስታውሷታል? የነበረው ስሜት እንዴት ነበር? የመጀመሪያ በረራ ናት። የመጀመሪያ በረራ በመሆኑ የሚያስፈራ ነገር አለው። የሚያስፈልገውን ዝግጅቶች አው ከኛ በፊት ቆጥስ ልጆች ጋር እየጠየቅን ምን መዘጋጀት እንዳለብን ይበልጥ ያ ኢንፎርሜሽን ጠይቀና መንመጣ እና በዛ መሰረት በደም ተዘጋጅቼ ነበር የመጣሁት። አውሮፕላን ውስጥ ገባን። ያው የሚደረገውን በሙሉ አደረግን፣ ቴክ ኦፍ አደረግን። ከዛ ዋናው ስራችን ናቪጌሽን ነው፣ የምንሄድበትን መንገድ ማወቅ ነው። እና ክረምትም ስለነበረ እኔ ካርታውን አያለው፣ መሬቱ ላይ የማየው ነገር የለም። ከዛ አረ ካፕቴን ይሄ ነገር የት ነው ያለ መስሎ ግድ የለም ታገኘዋለህ ምናምን ይለኛል። ከዛ እሺ አሁን ይህን ያሳተድን ይህን ያለ ይህንን ቦታ ማግኘት ነበረብን ስለ ግድ የለ ታገኘዋለህ ይለኛል። እንደሱ ያል ስንሄድ እንደሱ ሄደ። ከዛ ስንመለስ እነዛን ነገሮች በሙሉ ያስረዳ አይመጣው ይወለ እዚህ ጋር ደመና ስላለ እንደዚህ ስለሸሸን ነው ይሄ እንደዚህ ስለሆነ ያለ ያስረዳ አይመጣው። እቤቴ ስገባ ምንም እንደማላቅ ነበር የሆንኩት። አሁን ለሚቀጥሉት በረራዎች ደግሞ እንደዚህ መዘጋጀት ጀመር። እዛ ጎባ ለአንድ ወር ተመድበን ሄድን። ያን ጊዜ ናቪጌሽኑ የነበረኝ አስተማሪ ጥሩ አስተማሪ ነው። ካፕቴን ነው ግን ጥሩ ሊረዳኝ ነበር ያስተምረኝ ነበረ። ሄደን እዛ በረራውንም ማስተማረኝ ናቪጌሽኑንም ማስተማረኝ። ለናቪጌት ለማድረግ የሚደረጉ ነገሮችን ፕራክቲካሎቹን እነሱን በሙሉ አሳየኝ። ሲዝኑ ሲለወጥ ማለት ወቅቱ ሲለወጥ፣ ክረምት ሲሆን፣ በጋ ሲሆን ምን እንደሚመስል እነዛ ነገሮች በሙሉ ውስጠ ሚስጥሩን አስረዳኝ። ከዛ በኋላ እኔም እንደውም ካርታውን አስምሬ ነው መጣው። እርግጥ ሁሉ ነገር ካልኩሌት አድርገን ግን እሱን እንደዚህ አጠገቢ አስቀምጫ ነበረ የሚሄደው ያን ያህል መተማመን እያደረ መተማመን ደረጃ እየደረስን ነበር። አመት በላይ የፈጀ መድካረጋችሁ በኋላ ነው ካፒቴን የሚለውን ማዕረግ ማግኘት የቻላችሁትና እንደው ካፒቴን ማለት ምን ማለት ነው? ካፕቴን ማለት ያ አውሮፕላን ዋና አዛዥ ማለት ነው። ከሱ ጋር የሚመጡ ኃላፊነቶች አሉ። ኃላፊነት ራሱ ይጀምራል። ኃላፊነት ለአውሮፕላኑ ሰራተኞች፣ ኃላፊነት ለመንገደኞች፣ ኃላፊነት ለአውሮፕላኑ፣ ኃላፊነት ለአየር መንገዱ፣ ኃላፊነትም ደግሞ ለኢትዮጵያ ማለት ይሄ እየተያዘ የሚሄድ ነገር ነው። አሁን አንድ ሰው ካፕቴን ሆነን ውጭ ሀገር ስንሄድ አየር መንገዱንም ሀገራችንንም ነው ሪፕሬዘንት የምናደርገው። ያንን ሪስፖንሲቢሊቲ የተማርኩበት ጊዜ ነው። ከዛም ውጭ ደግሞ እንግዲህ ምንድን ነው ወርኪንግ ኢንቫይሮንመንት የሚሉት ነው። እሱን አሁን ምንድን ነው አውሮፕላን ስንገባ ሜካኒኮች አሉ፣ ስቴሽኖች አሉ መንገደኞችን የሚጭኑ፣ ከዛ መንገደኞቹ ራሳቸው አሉ። ከዛ በፊት ደግሞ ፍላይቱ ዲስፓች የሚያደርጉ ዲስፓቸርስ አሉ። ከእነሱ ጋር ነው የሚጀምረው። ከእነሱ ጋር ተነጋግረን ለፍላይቱ የሚያስፈልገውን ዶኪመንት ወስደን ከዛ በፊት ጊዜ እንደአሁኑ ቴክኖሎጂ አልተራቀቀም፣ ሜትሮሎጂ ኦፊስ መሄድ ነበረብን እና እነሱ ጋር ሄደን የምንበርበትን ወይዘር ኢንፎርሜሽን ብሪፍ ያደርጉናል። በዚህ ቦታ ስትሄዱ እንደዚህ አለ፣ እንደዚህ አይነት ነገር አለ እያሉ ብሪፍ ያደርጉናል። እሱን ጨርሰን ከዛ በኋላ ነው አውሮፕላኑ ጋር የምንሄደው። ይሄ ሁሉ ከሰዎች ጋር ኢንተራክሽናል፣ ከሰዎች ጋር ያነካካል። ይሄንን በሙሉ አንድ ላይ አስተሳስሮ መያዝ አለብን። ከዛ ውስጥ ከተበላሸ ነገሮች ይበላሻሉ።
ሌላው ዲሲፕሊኑ እንዳለ ነው የዩኒፎርሙ አለባበሳችን በስርዓት ሆኖ ጫማችን ተጠርጎ ነጭ ሸሚዝ ነው ያ ነጭ ሸሚዝ በስርዓት ታጥቦ ተተኩሶ እንደዛ ንጹህ ሆነን ስንቀርብ መንገደኛም ሳይ ጥሩ አመለካከት ይኖረዋል። ካቱም የተጨማደደ ምናምን ለብሶን የመጣን ሰው መንገደኛ ሳይ ይሄን ወንድ የሚያበረኝ ቢል ነገር ውስጥ ይገባል። ስለዚህ እነሱም ጥሩ እምነት እንዲኖራቸው ፓይለቶቹ ላይ እነዚህ ነገሮች ለማማር በቅተናል። እንግዲህ ኃላፊነት ስልሽ ደግሞ የቤተሰብ ኃላፊነት ይጨመራል። ዮሐንስ ኃይለ ማርያም ባላለሁ ካፕቴን ነኝ። የቦይንግ 777 እና 787 ካፕቴን ነኝ። በተጨማሪ ደግሞ የፍላይት ኦፕሬሽንስ ቫይስ ፕሬዚዳንት ሆኜ እየሰራሁ ነው። ካፕቴን ሉልን ማቀው እዚህ መስሪያ ቤት ከተቀጠርኩ ጊዜ ጀምሮ ነው 36 ዓመት በፊት ነው። ግን በቅርበት በደንብ ያወቅሁት ከፍላይት ኢንጂነር ሲሆን ነው። ቦይንግ 707 እና 720 የሚባሉ አውሮፕላኖች ላይ ፍላይት ኢንጂነር ሲሆን እሱ ደግሞ ኮፓይለት ነበረ እና በጣም ተቀራረብን ያን ጊዜ በውጭም በስራው ተቀራርበን አብረን ኖርን። እንደውም በሚያድግባቸው ቦታዎች ሁሉ እሱ ነበረ ኮች የሚያደርገኝ እና አስተማሪ ነው። እስከ መጨረሻው ድረስ ካፕቴን ልዑል እኔ የምሰራቸው ስራዎች ላይ እኔ የምገባባቸው ትሬኒንጎች ላይ በሙሉ ኮንትሪቢዩት አድርጓል። ከ40 አመታት በላይ በቆየው በዚህ ስራ ለምዶ ከበረሩባቸው ሀገራት የማይረሱት ወይም አይተዋት የወደዱት ሀገር ሊሆን ይችላል? አንድ አየር መንገድን ማመሰግንበት ነገር እሱ ነው። ዓለምን እንዳድርጎኛል። ሌላው ገንዘቡን ከፍሎ ማያገኘውን እድል እኔ ገንዘብ እየተከፈለኝ ዓለምን ለማየት ችያለሁ። ልክ ነው። አሁን ጀርመን ሀገር ፍራንክፈርት በጣም ወደዋለሁ። ደስ የሚለኝ ሀገር ነው። ከዛ ደግሞ እየቆየ ሲመጣ አሁን አሜሪካን እነ ባንኮክ ታይላንድ እነዚህ የቱሪስት መዳረሻ የሆኑትን ሀገሮች ስንሄድ በጣም ደስ ይለናል። ስራ ነው፣ በዚህም ላይ ደግሞ እረፍት ነው። እንዳሁኑ በረራዎቹ ሳይበዙ አንድ ሀገር ሄደን 3 ቀን 4 ቀን እስከ 5 ቀን የምንቀመጥባቸው ሀገሮች ነበሩ። እንደዛ ሲሆን ቤተሰቦቻችንን እረፍት ከሆን ትምህርት ቤት በሌለበት ሰዓት ሲሆን እንደዛ አይነት ቦታ ይዘናቸው እንሄዳለን። ፐርዴም ይሰጠናል፣ አየር መንገዱ ገንዘብ ይሰጠናል። በዛ ገንዘብ እነሱንም አዝናንተን እኛም ተዝናንተን ስንመለስ ደግሞ ደስ ብሎን ስራችንን እየሰራን ወደ ቤታችን እንገባለን እና በዛ አይነት ነው ያለፈው። ስራ ላይ ካፕቴን ሉል ስራውን በጣም አክባሪ ነው። ሁልጊዜ ለስራ ይገኛል። ስራውን በጥራት መስራት ይወዳል እና በተፈለገ ጊዜ ሁሉ የሚገኝ አይነት ሰው ነው እና ካፕቴን ሉል እውቀቱን የማይቆጥብ ለሁሉም ሰው እውቀቱን ማሳለፍ የሚወድ ከዛም አልፎ ደግሞ እንደ ታላቅ ወንድም ሁሉንም የሚመክር በጣም ትልቅ ሰው ነው። የስራ ላይ ስገጠመኝ ምን ገጥሞት ያውቃል? የማይረሱት ገጠመኝ ምን አለ? በረራ ላይ ብዙ ገጠመኞች አሉ። የሚነገሩም የማይነገሩም አሉ። የማይነገሩት ያው ፓይለቶች ውስጥ ይቀራል። ከሚነገሩት ካጋጠሙኝ ነገሮች ውስጥ ዲሲትሪ ላይ ረዳት አበራሪ ሆኜ ከቀብሪ ዳሃር ወደ ድሬዳዋ እንመጣለን እና ካፕቴኑ ያንን እኔ እንድበር አድርጎኝ እኔ ነበርኩ በር። ዲሲትሪ ስንበር በእጃችን ነው የምንበረው። አውሮፕላኑ የአውቶ ፓይለት የለው ምን የለም እና እየበረ ነበር። ድሬዳዋ አካባቢ ስንደርስ እየወረድን ለማረፍ አሞራዎች ነበሩ በአካባቢው እና እነዚያ አሞራዎች ስለው ትንሽ ወደዚህ ዞር በል ምናምን አለ። እየዞርን እያለን ከግሩፑ አሞራዎች እንደዚህ አንድ ላይ ከነበሩት አንዱ እንደዚህ ታጥፎ እኔ መስታወት ላይ መጣ እና መስታወቱን በጠነ። ትልቅ ጆፍ አሞራ ማለት ነው። እና ካፕቴኑ የሞትኩ ነው የመሰለው እና ያ እንደዚህ መጥቶ የኔን የቀኝ መስታወት የፊቱን የቀኝ መስታወት መጥቶ እንደዚህ ከኋላ ነው የወደቀው። እና ያ ደም በደም ሆንኩኝ። የመስታወቱ ፍንጥርጣሪ እንደዚህ ፊቴ ላይ ምናምን ደም ነበር። ግን እኔ ራሴን አቅ ነበር፣ ራሴን አልሳትኩም። ፍላይት አቴንዳንት ይባላል የበረራ አስተናጋጁ። ጠራውና ናና ቶሎ ቶሎ አለው። ከዛ እሱ ሲመጣ ብርድ ልብስ አምጣልኝ አልኩት። ብርድ ልብስ ለኢመርጀንሲ ይጫናል አውሮፕላኑ ላይ። ከዛ እሱን ሲያመጣልኝ እሱን እንደዚህ ፊቴ ላይ ጋረድኩት። ያ ማለት ንፋሱን እንዲከላከልልኝ ማለት ነው። ከዛ ደህና ነኝ፣ ስራዬ መስራት እችላለሁ። አይ
አርፈኩች በልመን መገንዳት እንደቃነቃል አረ ግዴለህም ደህና ነኝ ያፊቴ ይፈርሶ ማለ ደሙ ማለ ሁሉ ማንድ ላይ እንዳለና አረፍና ቁጭ በላለኝ ይሻል ደረሰን አረፈን ከዚህ ምን ተማርክ እቲ አንዱ ፓይለት መስራት ቢያቀተው ምን መደረግ እንዳለበት ትምርቶ አለ ግን እንደዚህ practically ስታዩ ይገባሻል እና ይሄ ሰውዬ ሁሉ ነገር ያነልኝ ሰርቶ ማረፍ ይችላል እና የሚሰራውን ያቀል ማለት ነው ስለዚህ ለካ እኔም ራሴ ካፕቴን ሰው ወይ ባለሁበትም በረዳት አባልና ደረጃ ለእንደዚህ አይነት ነገር ዝግጁ መሆን አለብኝ ማለት ነው የሚልጥን ስለባ ያ በዛ አለፈ ሌላ ደግሞ ምን ሆነ መሰለሽ ፕሬዚዳንት መንግስቱ ኃይለ ማርያም ከሀገር ሲወጡ እኔ ሰማይ ላይ ነበርኩኝ ረዳት አብራሪ ነበርኩ እሺ እና ምን ይሆናል ጣጥኛ ተነስተን እኔ ነበርኩ የፍላይት ኦፕሬሽንስ ዳይሬክተር ነበረ እና የኔ ካፕቴን ነበረ እና ያው የጊዜው ያ የፖለቲካ ሁኔታ የነበረበት ጊዜ ነበርና መንግስቱ ኃይለ ማርያም ይወጣል አይወጣም እንዴ ያ ሶስታችን ኮክፒት ውስጥ እንከራከራለን በኋላ አንድ አውሮፕላን ጠራ አላ አቤትል ፍሪኩዌንሲ ቀያም ነው ያው ሌላው ሰው በሚሰማበት እንዳናው ከዛ አማቃቸው ናቸው ከሳቸው ጋር አብሬ በር ያለ ኮሮኔል መኮንን አደላ ይባላሉ ከዛ ልዑል እንደነ ደና ነኝ ምን ነው ደና አይደሉም ወይስላቸው አይ ወደ ኬንያ ሂዱ ተብለን ወደዛ ይሄድን ነው ግን ዝግጅት የለንም እንዴ ነው ሳትዘጋጁ የምትሄዱት ስላቸው አይ እሱን ተኛው ምን እናደርጋለሁ እሺ እንግዲያስ ያለው ነገር እነግሮታለሁ መሄድ ካለባችሁ ማን ነው ያስገደዳችሁ ስላቸው ነምበር 1 አሉኝ እንግዲህ ገባን ነገር እኔ ብላቴ ነበር የሚሄዱት የነበረው እና ወደ ናይሮቢ ሂዱ ተብለው ነው ከዛ ለካፕቴኑ ነገርኩት ያ ዳይሬክተሩም ከኛ ጋር ስለነበረ እንግዲህ አንድ ይሄን ልስራ ካፕቴን አንተ ደሞ ሌላውን ስራልኝ አልኩት ሻለ ከዛ ቻርቶቹን አወጣ ያ ነይ ፔፐር ቻርቶች ነበሩ የወረቀት ቻርቶች እነሱን አወጣውና ናይሮቢ ስትደርስ ይሄንን ፍሪኩዌንሲ ቲዩን አድርግ እንደዚህ ፍሪኩዌንሲ አነጋግራቸው እንደዚህ አይነት አፕሮሽን ያለው ከዚህ እንዲታረጋላችሁ እንደሱ ያልኳቸው ለኮፓይለቱ በሙሉ በደንብ አስረዳሁት ልክ እንዳልኩትም በዛው መንገድ ሄደው ናይሮቢ አረፉ የኛ ማለቃችን ዛው ፕላን ላይ ስለነበረ ኪጋሊ ስንወርድ ናይሮቢ ደውሎ እንዲጠብቋቸው አድርጎ እንደዛ ተቀበላቸውና ያ አለፈልሻለሁ